ባንክ የስፖርት ዘገባችን ስፖንሰር ነው። እናመሰግናለን። ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል? ከኢትዮጵያ ቴሌቪዥን የሰዓቱን ስፖርታዊ ዘገባዎች ይዘን ቀርበናል። ሰለሞን አባቡ ነኝ፣ አብራችን ቆዩ። በተለያዩ ዓለም አቀፍ ውድድሮች ተሳተፍን፣ ውጤታማ ብንሆንም በፓራሊምፒክ ጽሕፈት ቤት ግን ተገቢውን ክትትልና ድጋፍ እየተደረገልን አይደለም ሲሉ የፓራሊምፒክ አትሌቶች ተናገሩ። የውድድሩ አለመኖርና የመልካም አስተዳደር እጦት አትሌቶች ያቀረቧቸው ችግሮችም ናቸው። የባህልና ስፖርት ሚኒስቴር ችግሩን አላውቀውም ብሏል። ሀብታሙ ካሴ በዚህ ጉዳይ ላይ ተጨማሪ አለው። እነዚህ የፓራሊምፒክ አትሌቶች ኢትዮጵያን በመወከል ተወዳድረው ሰንደቋን ከፍ ያደረጉም ነገን ተስፋ አድርገው ጀብዱ በመስራት ሀገርን ወክለው የበኩላቸውን ለመወጣት እየታተሩ ያሉ ናቸው። አሁን ላይ በፓራሊምፒክ ታሪክ የመጀመሪያ ወርቅ በማምጣት ባለታሪክ የሆነችው ትዕግስት ገዛኝን ጨምሮ ሌሎች ውጤታማ አትሌቶች ግን ብንለፋም እየተደገፍን በተገቢው መንገድ እየተመራን አይደለም ሲሉ ቅሬታቸውን ለኢትዮጵያ ቴሌቪዥን አቅርበዋል። የሀገር ውስጥ እንኳን ውድድር እየተካሄደ አይደለም ያለው። በዛ ላይ አሁን የዓለም ሻምፒዮና እያለ የዓለም ሻምፒዮና ሰዓት ውድድር ነበር። ሁለት ሀገሮች ላይ ውድድር እንደነበረ ሰምተናል፣ ግን አልፎናል። ያንን ውድድርም ማንም የነገረን የለም። ያንን ውድድር ልናደርግ አልቻልንም ማለት ነው። አሁንም የኢትዮጵያ የዓለም ሻምፒዮና አለ። ያንንም ምንም አይነት ዝግጅት የተጀመረ የለም። ልጆችም እየሰሩ ነው ውድድር ካገኘን ብለው። ምንም አይነት ኢንፎርሜሽንም የለንም፣ የሚነግረንም ሰው የለም። ይወቁ አይወቁ አናቅም። ስንጠይቅም ማንም መልስ አይሰጠንም። ስልክ የሚነሳበት ነገር የለም። በሁለት ኦሎምፒክ ላይ ኢትዮጵያን ወክሎ መሳተፍ የቻለው አትሌት ታምሩ ከፍ ያለውና አትሌት ሰንበቶ ጅራም ሚኒማ የሚያሟላ በርካታ የፓራሊምፒክ አትሌት ቢኖርም በበጀት እጥረት እየተባለ የሚሄደው አትሌት ከአራት እንደማይዘል ይናገራሉ። ለእነሱ ከተመቻቸ ለእኛ ጉዳያቸው አይደለም። አንድ ሰው ከሄደ ሙሉ ስታፍ ስለሚሄዱ ምንም አይጨነቅም እሱ። እኛ አሁን ቅሬታችን ቢሮ እንደ ቢሮ ራሱ ችግር ስላለበት ቢሮ መንግስትም የትኩረት ማድረግ አለበት። ሌላ ቢሮ ሄዶ እየገመገሙ በስድስት ወር እየገመገሙ በአመት እየገመገሙ ያሉ እዚህ ማንም አይገባም። እኛ ቢሮ ለምን የግል ነው እሱ የፈለገ ነው የሚያሽከረክሩ። 2020 ኦሎምፒክ የተካሄደው ላይ ሶስት ልጆች ተሳተፉ፣ ገመቹ አመኑና ታምሩ ከፋለውና ትግስት። እነሱን ይዞ ሲሄዱ ስታፍ ስንት እንደሄደ ቢነግራችሁ በጣም ነው የሚያሳዝነው። ማለት 13 ስታፍ ሰዎች ሶስት ልጆች ይዞ ሄዶ አንድ ወርቅ ይዞ ነው የመጡት። ፓራ ላይ ከዚህ የበለጠ ቢሰራ ቢያንስ 20 ወይም 15 ልጆች ይዞ ቢሄዱ ከዚህ የበለጠ ሜዳሊያ ልታመጣ ትችላለች። መስፈርት አሟልተው አካዳሚ የገቡ አትሌቶች እንደሚሉት ደግሞ የአራት ዓመት ቆይታቸውን ሲያጠናቅቁ የሚቀበላቸው ተቋም ጠፍቷል። ይህን ማመቻቸት የሚችል የፓራሊምፒክ አመራርም አጥተናል ሲሉም ይናገራሉ። እኛ ሰልተን አቤቱታ የምናቀርብበት አካል አጣን፣ የሚቀበለን አካል አጣን፣ ክለብ የሚያስገባን አካል አጣን። ኢቨን ውድድር በየክልሉ ቢያንስ ሻምፒዮና ይደረጋል፣ አቋም መለኪያ ይደረጋል፣ ይሄ ወጣቶች ይደረጋል። በእነዚህ ውድድሮች መካከል ውስጥ የፓራሊምፒክ ውድድር መዘጋጀት ያለበት ነገር ነበረ፣ ግዴታ ማለት ነው። በእነዚህ መካከሎች ውስጥ የቱ ጋር እንዳለን አይታወቅም። 2010 አካዳሚ ገብቼ ሲሰራ ቆየሁት። ዓለም ሻምፒዮና ትሄዳለ ተብዬ ነው እዛ የገባሁት። ገብቼ ከ2010 እስከ 2013 በአግባቡ ስልጠና እየሰራን ተመርቀናል፣ ከአካዳሚ ማለት ነው። ክለብ የሚባል ነገር ምንም የለም። የጽህፈት ቤቱን ስንደውል ነበረ፣ ውድድሩ ለምንድን ነው የማይዘጋጅልን ምናምን ብለ ስንደውልለት፣ አንዳንዴ ስልኩ ነው ያነሳ፣ አንዳንዴ ሲያነሳ ቆይ ስብሰባ ላይ ነኝ በኋላ ይላል። ከፈለገ ደግሞ ብሎክ ያደርግናል። ዳይም በተመለከተ በባህልና ስፖርት ሚኒስቴር ሚኒስትር ዴታ ለሆኑት ለአምባሳደር መስፍን ቸርነት ጥያቄውን አቅርበናል። ጉዳዩን በሚመለከትም የቀረበላቸው አቤቱታ እንደሌለ ተናግረዋል። ችግር ካለባቸው ችግሩ በእርግጥም በዚህ ደረጃ ላይ የደረሰ ከሆነ ከኛ ጋር መነጋገር ይችላሉ። መጀመሪያ ለምንድን ነው ችግር ያጋጠመው? በማን አካል ነው ችግሩ ያጋጠመው? እንዴት ይፈታል የሚለው ነገር ቁጭ ብለን መነጋገር እንችላለን። እንደ መንግስት ስፖርቱን የመደገፍ ኃላፊነት አለ። እነሱ ደግሞ ልዩ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች የስፖርት አይነት ስለሆነ ይህንን የምንመለከተው ይሆናል። በዚህ ጉዳይ ላይ ዘግይተውም ቢሆን ምላሽ የሰጡን የፓራሊምፒክ ጽህፈት ቤት ኃላፊ አቶ ካሳሁን ስጦታው ውድድር ያላካሄድ ነው በኮቪድ ወረርሽኝ ምክንያት ሲሆን የውጭ ውድድሮች ግን በእቅድ የሚከናወን ናቸው ብለዋል። በጉዞ ላይ የቢሮ ሰራተኞች ይበዛሉ ለተባለው ጥያቄ ተወዳዳሪዎች ድጋፍ ስለሚሹ ነው የሚል ሀሳባቸውንም ሰጥተዋል። የስራ አስፈጻሚ ቦርድ ውሳኔ ነው።
እኔ ወስነው ጉዳይ እኔ አንድ ባለሙያ ነኝ ባለሙያ ተሰብስበን ኒድ ሳይሆን ድጋፍ ነው በነገራችን ላይ ይሄ ዲሴብሊቲ ስፖርት ነው ድጋፍ ይፈልጋል አንድ ሰው አንድ አትሌት ድጋፍ ይፈልጋል አንድ ስፔሻል ድጋፍ ይፈልጋል ሶስት ሲሆን ደግሞ የበለጠ ድጋፍ ይፈልጋል እያንዳንዱ ሰው የሄደው ለስራ በርግጠኛ ሊሰራ ነው የሄደው እንጂ ለሽርሽር ወይ ለምናምን አይደለም በተከታታይ ኮቪድ የነበረበት እንቅስቃሴ ሌለበት ስለነበረ በዛ ምክንያት በአገራችን ማድረግ አልተቻለም ይሄን ዋናው ምክንያቱ ውጪ ውድድሮችን ከዚህ በፊት እንደምንሰራው እቅድ ነው እናዘጋጀው እቅድ አዘጋጅተን መረጃዎችን እንሰብስብ የት ይካሄዳል በምን ይካሄዳል በምን ኢቨንት ይካሄዳል በምን ጉዳት ይካሄዳል የሚለው እኛ ሀገር ምን አሉ ተብሎ መጀመሪያ ጥናት ነው እናካሄደው መረጃ ሰብስበን ከዛ በኋላ ወደ እቅድ ቀይረን እቅዱን ስራ አስፈጻሚ ተወያይቶበት ከዛ በኋላ ወደ እንዴት ልንመርጣቸው ምን ይችላል የሚለው ወደ ቴክኒክ ኮሚቴ ይዘዋወራል ማለት ነው በውድድር ነው እናረጋቸው በተያዘ አትሌቶችን እንዳያገኙ ስልክ ዘግተዋል ተብለው ለጠየቁት ጥያቄ ተበላሽቶብኝ ነው ሲሉ ኃላፊው ምላሽ ሰጥተዋል ስልኬ በርግጥ ተበላሽቶ ነበር ያው ለአንዶር እንደ ተበላሽን ተወቀው ሌላ ስልክ አለኝ የቤተሰብ በዛ ስልክ ነው የምገናኘው ይሄ የግሌ ስልኬ ስለተበላሽ አትሌት ሚኒማም ጥቶ ነው የሚሳተፈው ነምበር 1 መያዝ ያለብን ማለት አትሌት በፈለግን ቁጥር አይሳተፈው ሶስቱ ልጆች ሚኒማ አምጥተው ነው የተሳተፉት ቁጥር መጨመር ቢቻል ከኛ በላይ ፍላጎት ያለው ሰው የለም ቁጥር ለመጨመር ስራ ሰርተናል ለዚህ ደግሞ ማረጋገጫው ለኢትዮጵያ በወርልድ ሻምፒዮናን አንድ ስሎት ነው የተሰጣት በርግጠኛ ቶኪዮ ለመሳተፍ ሁለቱ ልጆች በእኛ ጥረት የተገኙ ናቸው ሶ ሁለቱ ልጆች የተጨመሩት ማለት ነው ትግስት ከዛ በኋላ ጥረት አድርገን እንደገና ክላሲፊኬሽኑ ይታይ ተብሎ ድጋሚ የመጣች ልጅ ናት በኋላ ማለት ነው በእኛ ጥረት የመጣች ሶስተኛው ታምሩ ባለፈው የኦሎምፒክ የሪዮ ኦሎምፒክ ተሳትፎ ስለነበረው ተጻጽፈን ተሳትፎ ኢትዮጵያ ከዚህ በፊት ቁጥሩ አጥሮ ስለሆነ ጨምሩልን ስሎት ተብሎ አይፒሲ ጋር ዲል ባደረግነው መሰረት የመጡ ናቸው ዳይሬክት ስሎት አላገኙ እነቱን ለማውራት ማለት የአዲስ አበባ ስታዲየም ግንባታን ያከናወነ የሚገኘው የቻይና መንግስት ኮንስትራክሽን እና ዲዛይን ኮርፖሬሽን ተጨማሪ ገንዘብ ጠየቀ እንጂ ስራዎችን ሙሉ ለሙሉ መስራት አለማቆሙን የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ተናገሩ ድርጅቱ ግንባታውን ለመጨረስ ቁርጠኝነት እንዳለው ነግሮናል ያሉት ሚኒስትሩ የውጭ ምንዛሬ እጥረት ለስራው እንቅፋት እንደነበር ገልጿል ነገር ግን መንግስት ከ13 ሚሊዮን ዶላር በላይ ፈቅዶ የነበረ ቢሆንም በእነሱ የአስራር ክፍተት ጉዳዩን መፈጸም አለመቻሉን ተናግሯል በዚህም ስራው ሳይቆም ንግግሩ መቀጠሉን ሚኒስትሩ ገልጿል በዶላር የሚከፈል 40% ነው ከ40%ቱ ከስር የተከፈለ በዚህ መስመር እንዲሄድ ነበረ እሱም በተባለው መንገድ ኢንቮይስ አላዘጋጁም ምን እንደሚያደርጉ እናያለን አሁን የተሰራ ያለው በሎካል ካረንሲ ነው በአብዛኛው እነሱም ደግሞ በራሳችን አመጣን የሚሉ አላቸው ሴራሚክስ አሁን አንዳንድ እቃዎችን በራሳችን ኮስት የገዛናቸው ከዚህ በፊት የገዛናቸው አሉ የሚሉት አላቸው እኛ ግን ለመክፈል ዝግጁ ነን እና እነሱ ለምን ይሄንን ያጓተቱ እንደሆነ እንግዲህ ያጠናን ነው ማለት ነው መጓተት የለበትም ነው አሁንም ኮንፊውዥን እንዳይፈጠር ግንባታው ቆሟል የሚሉ ወሬዎች ሐሰት ነው የተጓተተ ነው ብለን ጥያቄዎች አሉዋቸው እነዚህ ሰዎች እነዚህን ጥያቄዎች ዲያሎግ ላይ ነን ይሄ ነገር በምን መልክ ሊሄድ ይችላል የሚለው ላይ የተነጋገርን ነው እንጂ ስራው ቆሞ አይደለም ንግግር የተደረገ ያለው ከኢቲቪ 57 ስፖርት የጉዳዮቻችን አብቅተዋል ሰለሞን አባቡ ነበርኩኝ በእያላችሁበት መልካም ምሽት ይሁንላችሁ